ሰላም ጤና ይስጥልን ክቡራን ተመልካቾች ከፕራይም ሚዲያ ሳምንታዊው ፕራይም ወቅታዊ ዝግጅት አሁን ወደ እናንተ መድረሱን ይጀምራል። ፕራይም ወቅታዊ በዛሬ ቆይታው ከሰሞኑ የአሜሪካ መንግስት በኢትዮጵያ ላይ የጣለውን ማዕቀብ በተመለከተ ከባለሙያ ጋር ሰፋ ያለ ቆይታ ለማድረግ ወዷል። እዚህ ባለሙያ ጋብዘናል። የጋበዝናቸው የሰላምና ደህንነት እንደዚሁም የሰብአዊ መብት ሙያተኛ ናቸው። ዶክተር መሳይ ሀጎስ ይባላሉ። ከእሳቸው ጋር የምናደርገውን ቆይታ ትከታተሉ ዘንድ ጋብዛችኋለሁ። እኔ ውብርስ ተሰማ ነኝ። ጥሩ ጊዜ ይሁንላችሁ። ዶክተር መሳይ ወደ ፕራይም ሚዲያ ስለመጡ ጅጋር ገና መሰግናለሁ። በጣም አመሰግናለሁ። ጥሩ እንግዲህ ሰሞነኛው የጆ ባይደን አስተዳደር በኢትዮጵያ ላይ የጣለው ኢኮኖሚያዊና የቪዛ እገዳ ክልከላ መነጋገሪያ ሆኖ መሰንበቱን እናቃለን። የተለያዩ ሐሳቦችም እየተሰነዘሩበት ነው ያለውና እንግዲህ የኢትዮጵያ መንግስት ጉዳዩን የአሜሪካ መንግስት እንዲያጤነው የሚል ምላሽ ሰጥቶበታልና ጉዳዩ አሁንም ያው በሂደት ላይ ያለ በመሆኑ ዛሬም ቆይታ እንድናደርግበት ፈቅደናል። እዛ ጉዳይ ላይ የአሜሪካና የኢትዮጵያ የዲፕሎማሲ ግንኙነት ምንና ምን ነበር፣ እንዴት ነበር የሚለውን ማየቱ ጥሩ ይመስለኛል። አስቀድመን እስቲ እሱን እንየው። በተለይም ወደዚህ ክልከላ ወደ መጣል ደረጃ የኢትዮጵያና የአሜሪካ ዲፕሎማሲ ከመድረሱ አስቀድሞ በቅርብ አመታት ውስጥ ሂደቱ ምን ይመስል ነበር? ምን መልካለው? መልካም፣ አመሰግናለሁ። አሁን እንግዲህ የኢትዮጵያና የአሜሪካ ግንኙነት ከአንድ ክፍለ ዘመን በላይ የቆየ ነው። ረጅም ጊዜ ዲፕሎማቲክ ወዳጅ ነች ማለት ነው። አሜሪካ ወጣ ገባ ቢልም በተለይ በአጼው ዘመን ከፍተኛ ደረጃ የደረሰ ዲፕሎማቲክ ግንኙነት ነበራቸው በብዙ ዘርፍ። ከዛ በደርግም ጊዜ ከዛ የኢሂድሪ መንግስት ደርግ የተካው የኢሂድሪ መንግስትም ሲመጣ ወደ ምስራቁ ጎራ በመሄዱ የተወሰነ ያ በዛ ምክንያት እንትን ይበል እንጂ ዲፕሎማቲክ ግንኙነታቸው ከመቶ ዓመት በላይ ያሳለፈ ነው። ከኢህአዴግ ወደ ስልጣን መምጣት በኋላ ግን ያለውን ስናየው ድህረ ደርግ ብዬ ልገልጸው እችላለሁ። አሜሪካና ኢትዮጵያ ያላቸው ግንኙነት ሲታይ ራሱ በሁለት መክፈል ይቻላል። የመጀመሪያው ምንድን ነው? የኢህአዴግ መራሹ ኃይል ኦልሞስት አዲስ አበባን ከቦ ይዞ ዋና ከተማውን ለመቆጣጠር በደረሰበት ጊዜ በተመሳሳይ ጊዜ በላይቤሪያ አማጽያኖች ሞኖሮቪያን የላይቤሪያ ዋና ከተማን የተቆጣጠሩበት ነበረ። በሶማሊያም እንደዚሁ የተለያዩ አማጽያ ኃይሎች የዚያድ ባሬ መንግስት አስወግደው ሞቃዲሾን የተቆጣጠሩበት ጊዜ ነበረ እና እዛ ከፍተኛ ቀውስ ተፈጥሮ ነበረ። ሰብአዊ ቀውስ እንትኖች ምንድን ነው አማጽያኑ ዋና ከተማውን ሲቆጣጠሩ እና ያ ድርጊት ያ ኩነት ኢትዮጵያ ውስጥ እንዳይፈጸም በማሰብ የለንደን ኮንፈረንስ ይካሄድ ነበረ። ማለት ለመካሄድ ታቅዶ ነበረ ለንደን ላይ በአሜሪካ የውጭ ምክትል የውጭ ጉዳይ ሚኒስትር ለአፍሪካ ጉዳዮች ማነው ሄርማን ኮን በሳቸው ነበረ ሊመራ የታሰበው። ነገር ግን የሞኖሮቪያውና የሞቃዲሾ ጉዳይ በአዲስ አበባ ላይ እንዳይደገም የኢህአዴግ ኃይል አዲስ አበባ እንዲቆጣጠር ከዛ ደግሞ ሁሉን አቀፍ ጉባኤ እንዲያደርግና ዲሞክራሲያዊ ስርዓት እንዲገነባ በማሳሰብ አዲስ አበባ ዋና ከተማ እንዲቆጣጠር ግሪን ላይት ሰጥተዋል ማለት ነው። እና የዛን ጊዜ ምን ነበር ያሉት የውጭ ጉዳይ ረዳት የውጭ ጉዳይ ሚኒስቴሩ? ኖ ኮኦፕሬሽን ኢዝ አውት ዲሞክራታይዜሽን ያሉት፣ ዲሞክራሲያዊ ስርዓት ካልገነባችሁ ከአሜሪካ ትብብር አታገኙም የሚል ማስጠንቀቂያ ሰጥተዋቸዋል። ከነ ጉድለቱ የአዲስ አበባው የሰላምና ዲሞክራሲ ጉባኤ የተካሄደ የተለያዩ ኃይሎች በብሔር የተደራጁ ኃይሎች የተሳተፉበት እና ካለው ከውስን ችግሮች ጋር እነሱ እንደተጠበቁ ሆነው የሽግግር መንግስት ማን ነው ያ ጉባኤ የሽግግር ቻርተር አጸደቀ፣ የሽግግር መንግስት አቋቋመ፣ የሽግግር ጊዜ ምክር ቤት አካሄደ። ከዛ በሰኔ ወር 1984 የመጀመሪያውን ክልላዊና አካባቢያዊ ምርጫ ኢትዮጵያ ያደረገች ማለት ነው፣ የፌዴራል ህገ መንግስት ከመጽደቁ በፊት እና ከዛ በኋላ አሜሪካ ከኢትዮጵያ ጋር የነበራት ትብብር ምንድን ነው? የዲሞክራሲ ስርዓት ግንባታ ላይ፣ የሲቪክ ኢዱኬሽን ላይ፣ የምርጫ ኦፊሰሮችን ማሰልጠን፣ በእንደዚህ አይነት ጉዳዮች ላይ እና በሰብአዊ መብቶች አያያዝ ላይ ከፍተኛ ድጋፍ ታደርግ ነበረ፣ በትምህርት እና ወዘተረፈ መሰል በሆኑ ጉዳዮች ላይ። ከዛ ይሄ ግንኙነት ቀጥሏል። እስከ መቼ ድረስ የአሸባሪዎች በምስራቅ አፍሪካ ዳሬ ሰላም፣ ሞምባሳ ኬንያ፣ የምዕራባውያን የአሜሪካን ጨምሮ የምዕራባውያን ኢንተረስት ላይ ጥቃት እሱን ታርጌት ኢላማ ያደረገ ጥቃት ሲሰነዝሩ፣ ከዛ ደግሞ ከ9/11 አታክ በኋላ በ9/11 አልቃሂዳ ያቀነባበረው ጥቃትን ተከትሎ የአሜሪካ ድጋፍ ከሰብአዊ መብት ጋር ከዲሞክራሲያዊ ጋር መሆኑ ቀረና የደህንነት
ማዋቅሩን ማለት ነው። የደህንነት ማዋቅሩ የጸጥታ ማዋቅሩ መደገፍ ጀመረች አሜሪካ። የዛን ሰዓት የከለውጥ በፊት የነበረው አስተዳደር በከፍተኛ እንደውም የምርጫውን እንኳን አካሄድ ብታይ በመጀመሪያው ምርጫ ወደ 50 ምናምን እጩዎች የፓርላማውን ወንበር ማግኘት ችለው ነበር። ይሄ ማለት በ87 በተደረገው ምርጫ በ92 ዓመተ ምህረት በተደረገው ምርጫ ወደ 20 ምናምን እጩዎች ተቃዋሚ ፓርቲዎች የፓርላማውን ወንበር አግኝተው ነበር። በአንጻራዊ ደግሞ ክፍት በነበረው አንጻራዊ ነው ተወዳዳሪ በነበረው የምርጫ 97 ወደ 170 ምናምን የተቃዋሚ ፓርቲዎች ፓርላማ ማግኘት ጀምረው ነበር። ከዛ በኋላ በነበረው በ2002 ምርጫ አንድ የፓርላማ አባል ነበረው። ከዛ በ2008 በተደረገው ምርጫ ምንም የተቃዋሚ ፓርቲ በፓርላማ ውስጥ መቀመጫ አላገኘም ማለት ነው። ይሄ ማለት በተዘዋዋሪ የፖለቲካ ምህዳሩ እየጠበበ መምጣቱን የሚያሳይ ነው። አሜሪካን በዚህ ላይ ግፊት ማድረጓን ትታ ጸጥታና የጸጥታና የደህንነት ማዋቅሩን ብቻ ነው ድጋፍ የምታደርገው። የዛን ጊዜ ከለውጥ በፊት የነበረው ማስተዳደር በእስር ቤቶች በተለያየ ቦታ ሰብአዊ መብቶች ጥሰት ይፈጽማል። የመንግስትን ሀብት ለፖለቲካ ዓላማ መዋል፣ የመንግስትን የቅጥር እንኳን ሳይቀር የፖለቲካ አባላቶች ለመመልመያ ይጠቀማል ወዘተረፈ እና በሰብአዊ መብት ላይ የሚፈጸሙ ጥሰቶች እንደው መንግስትም በግልጽ በፓርላማ ከለውጡ በኋላ ያመነው ነው። ራሱ መንግስት አሸባሪ ነበር ብሎ እስከ መናገር ድረስ ደርሷል ጠቅላይ ሚኒስትሩ ማለት ነው። እና ያ ሁላ ሲፈጸም አሜሪካ ጠንከር ያለ እንኳን መግለጫ አታወጣም እና ማዕቀብ ለመጣል አይደለም ጠንከር ያለ እንኳን መግለጫ አታወጣም። ምክንያቱም የዛን ጊዜ እሷ የፕራይም ኮንሰርን የነበረው የአሜሪካ ከኢትዮጵያ አንጻር ጸረ ሽብር ስራዋን አሜሪካ ኢትዮጵያ ማገዟን ዋና ኮንሰርን ያደረገችው። ከዛ በኋላ እንግዲህ ከለውጡ በኋላ የነበረው የአብይ አስተዳደር ሲመጣ ከአሜሪካ ጋር በጣም ጥሩ የሚባል ወዳጅነት ነበራቸው። ቀደም ሲል ባብራሩትና እስከ ኢህአዴግ ዘመነ መንግስት ድረስ በነበረው የአስተዳደር ሁኔታ ውስጥ የአሜሪካ የውጭ ግንኙነት ፖሊሲ በኢትዮጵያ ላይ ታራምድ የነበረው ሉዓላዊነትን ያከበረ ነው ማለት ይቻል ነበር። አሁን ባብራሩት መንገድ ውስጥ አሁን እንግዲህ ምንድን ነው ሉዓላዊ፣ አንድ ሀገር ሉዓላዊ ነው ሉዓላዊነትን ያከበረ ነው የሀገሮች ግንኙነት። ነገር ግን ሀገሮቹ ላኩል አይደሉም። በሀብትም በቴክኖሎጂም በሚሊተሪም በኢኮኖሚ መጠንም ይበላለጣሉ ሀገሮች እና አንዱ ሀገር ሌላው ሀገር ላይ የሚያሳድረው ተጽዕኖ እኩል አይደለም ማለት ነው። ለምሳሌ አሜሪካ እኛ ሰብአዊ መብት መጠስ መከበር አለበት ብላ መግለጫ ስትሰጥ የኢትዮጵያ መንግስት የአሜሪካ መንግስት በአፍሪካ አሜሪካውያኖች ላይ ኢንስቲቱሽናላይዝድ የሆነ ተቋማዊ የሆነ መድሎ ያደርጋል ብላ መግለጫ አትሰጥም። ብሰጥም ይህን አሜሪካ መንግስት ይህን ማያስቆም ከሆን ይህን ማዕቀብ ጥላለሁ ብትል ምንም አቅምም የለም። እና አቅም ነው አሁን የአቅም ጉዳይ ነው እንጂ የሉዓላዊነት የሚለው ስትሪክት ሴንስ ኦፍ ተርም ማለት ነው። አሁን አሜሪካ በግዛቴ ውስጥ የኢትዮጵያ የጦርና የደህንነት ሹማምንቶች ከፍተኛ ሹማምንቶች እና የቅርብ ቤተሰቦቻቸው እንዳይመጡ ከልክያለሁ አለች። ኖርማሊ ኢትዮጵያ ምኮም ማን ወደ ኢትዮጵያ ድንበር ይግባ ማን አይግባ የመወሰን ሉዓላዊ ስልጣን አላት። አሜሪካም እንደዚህ ተመሳሳይ የሉዓላዊ ስልጣን አላት። ግን አሜሪካ ይህንን ፖሊሲ ያወጣችው የኢትዮጵያን ሀሳብ የኢትዮጵያን የውስጥ ጉዳይ የኢትዮጵያ መንግስትን አቋም ለማስቀየር እና እነሱ እንደሚፈልጉት ለማስደረግ ተጽዕኖ ለመፍጠር ነው። እንደዚህ ኦንፌስ ስናየው ማለት ነው ሌሎች ነገሮች እንደተጠበቁ ሆነው እና ምንድን ነው አላማው የኢትዮጵያ መንግስት የውስጥ ጉዳይ በውስጥ ባሉ ችግሮችን ለመፍታት የሚወስዳቸውን እርምጃ በተመለከተ አሜሪካ የሚፈልገው ይሁን እንዲሁን ለመጫን የተከተለችው ፖሊሲ ነው። በኋላ ላይ እንመጣበታለን። ይሄ እዚህ ላይ እንዴት መጣ የሚለው ያንን ያነሳሁት ለምንድን ነው እንግዲህ ቀደም ባለው አስተዳደር በኢትዮጵያ በነበረው ማለት ነው የነበሩ ግንኙነቶች፣ በተለይም ከአሜሪካ ጋር የነበረው ግንኙነት ሀገራዊ ጥቅምን አሳልፎ በመስጠት ላይ የተመሰረተ ስለነበረ በኢትዮጵያ መሪዎች በኩል በተለይ ወይም ደግሞ በዛ ስርዓት ውስጥ የነበሩ አመራሮች ለዚህ ለአሜሪካ ኢንተረስት ሎያል ስለነበሩ በእጅ አዙርም ቢሆን ሉዓላዊነት የተደፈረበት አካሄድ ነው የነበረው በሚል የሚነሱ ጥያቄዎች ስላሉ ነው። አሁን እንዳሁኑ አይነት ፊት ለፊት የፈጠጠ ገዳና ክልከላ ባይ እረዳለሁ። አሁን ያንቺን አገላለጽ እረዳለሁ። ምንድን ነው የሁሉም አገር የውጭ ጉዳይ ፖሊሲ ማውጠንጠኛው መሰረቱ የብሔራዊ ጥቅም ነው፣ ናሽናል ኢንተረስት ነው። በዓለም አቀፍ ግንኙነት ዘላቂ ጥቅም እንጂ ዘላቂ ወዳጅነት፣ ዘላቂ ጠላትነት የለም ይላሉ። ይሄ ምን ለማለት ነው? አሜሪካ የኢትዮጵያ መንግስት አስተዳደር ማንም ይሁን ንጉሳዊ ይሁን ወታደራዊ ይሁን
ሪፐብሊካን ይሁን ዋቴቨር ኢት ኢዝ አብራም ተሰራው የአሜሪካን ጥቅም እስካስጠበቀ ድረስ ነው። ኢትዮጵያም ከውጭ አገር ጋር መታደርጋቸው ግንኙነቶች የራሷን ጥቅም አድቫንስ ለማድረግ ነው። ያ ማለት ምን ማለት ነው? ሪስፖንሲቲ የለም ማለት አይደለም። ለምሳሌ አሁን የኢትዮጵያ እንደ ሉዓላዊነት አሳልፎ ሰጥቷል አልሰጠም ሳይሆን የአሜሪካን ጥቅም ለማስጠበቅ ለምሳሌ በአፍሪካ ቀንድ በተለይ በሶማሊያ የነበረን የሽብርተኛ ንቅስቃሴ በተመለከተ ነው። ኢትዮጵያ በጣም ወታደሮቿን እና ሰብአዊ መስዋዕትነት እስከመክፈል ድረስ ሄደችው። አሁን የሽብርተኝነት እንቅስቃሴ ለኢትዮጵያም ስጋት ነው፣ ለአሜሪካም ስጋት ነው። ስለዚህ የፍላጎት መገጣጠም አለ ማለት ነው። ስለዚህ አሜሪካ ለዛ ብላ ትደግፋለች ማለት ነው። ከዛ በኋላ ደግሞ ያ በወቅቱ የነበረው አስተዳደር ያለው የሰብአዊ መብት አያያዝ ላይ ያለው ኔጌቲቭ ሪከርድ እንዳለ ሆኖ የዲፕሎማቲክ ድጋፍ ትሰጣለች ማለት ነው። አታወግዘውም። እንዳውም አንድ እንትን በሆነ ወቅት ላይ ካየሽ ይሄ መንግስት በዲሞክራሲ የተመረጠ ነው ብለው እስከ መግለጽ ድረስ ምንድነው ሪስፖንሲቲ ያለ ነው። እና አሁን የኛው ማስተዳደር ሪተርን የሚያገኘው ነገር አለ ማለት ነው። የአሜሪካን ኢንተረስት ያስፈጽም የሱም ኢንተረስት ይጣበቃል ነው። ያ ማለት አለመወገዝም ራሱ ቀላል ነገር ማለት የዲፕሎማቲክ ጫና ራሱ እንዳይኖርብሽ ማድረግ ቀላል ነገር አይደለም ነው ማለት። ይሄ ባለበት ሁኔታ እንግዲህ የቀደመው አካሄድ በዚህ መልኩ ከሆነ አሁን ላይ አሜሪካ ይሄንን ውሳኔ ለመውሰድ የሚያስችላት በዚህ የለውጡ አስተዳደር ብለን በሚነለው አስተዳደር ስር ምን ፈተና ገጥሟት ነው? አሁን እንግዲህ ምንድነው መሰለሽ ማዕቀቡን ከትንሽ ወደ ኋላ ብንወስደው ይሻላል። የባይደን አስተዳደር የወሰደው አዲስ ማዕቀብ ይሄ ጉዞ ዕቀባው እንዳለ ሆኖ ግን ለኢትዮጵያ የተፈቀዱ የድጋፎች የገንዘብ ድጋፍን ያገደው የቀደመው የትራምፕ አስተዳደር ነው። የትራምፕ አስተዳደር ማዕቀቡን ሊጥል ገንዘቡን ሊያግድ የቻለበት ዋነኛው ምክንያት ከአባይ ግድብ ጋር በተያያዘ የነበረው ድርድር ላይ የአሜሪካ ተሳትፎ በታዛቢነት እንድትሳተፍ የጠቅላይ ሚኒስትር አብይ አህመድ መንግስት በሶቺ ራሽያ በነበረ የአፍሪካ ሀገሮች ፎረም ላይ በጎንዮሽ በተደረገ ውይይት አሜሪካ በታዛቢነት እንድትሳተፍ ፈቅደው አሜሪካ ታዛቢ ከመሆን ይልቅ ገፍታ ሄዳ በገንዘብ ሚኒስቴር በውጭ ጉዳይ ሚኒስቴር አለም። ምክንያቱም ይሄ ጉዳይ በዋነኛነት የሚመለከተው የአሜሪካን የውጭ ጉዳይ ሚኒስቴር ቢሆንም ነገር ግን በገንዘብ ሚኒስቴሩ አማካኝነት ነው ድራፍት የስምምነት ለግብጽ የሚመች ነው። ምክንያቱም ግብጾች እዛ እንዲሄድም የፈለጉበት ምክንያት አሜሪካን ወደ እነሱን ጥቅም እንዲያስጠብቁ ለቨሬጅ አላቸው ከመካከለኛ ምስራቅ ጋር ተያይዞ። እሱም በኋላ ላይ ልመጣበት እንችላለን። የካምፕ ዴቪድ ስምምነት ማለት የእስራኤልንና የግብጽን የጦርነት ወደ ሰላም ስምምነት እንዲፈርሙ ግብጽም የእስራኤልን አገረ መንግስት እውቅና እንድትሰጥ ዲፕሎማቲክ ግንኙነት እንዲጀምሩ የተደረገበትና ከአሜሪካም ከፍተኛ የሚሊተሪና የኢኮኖሚ ድጋፍ የምታገኝበት እና የአሜሪካ በመካከለኛው ምስራቅ ስትራቴጂክ ፓርትነር እንድትሆን ያስቻላት ነው ያ ስምምነት። እና አሜሪካ ለግብጽ ለራሷ ጥቅም ለቨሬጅ አላት ነው የምትጠቀምበት። እና የትራምፕ አስተዳደር በወቅቱ ኢትዮጵያ ይህንን በአሜሪካው ገንዘብ ሚኒስቴር የተዘጋጀውን ስምምነት አልቀበልም ስትል፣ ያው እሳቸው ደግሞ የቀድሞ የአሜሪካ ፕሬዚዳንት ትራምፕ ትንሽ ኢጎማ አለባቸው። እንዲያውም አንዲፕሎማቲክ የሆነ ቃላቶች ቦምብ ምናምን ማፈንዳት ምናምን የሚሉላ በመግለጽ በቃ በብሽቀትም ነው ማዕቀብ የጣሉት። ነገር ግን የትራምፕ አስተዳደር ሲመጣ ያንን ማዕቀብ አላነሳውም። ግን ከምን ጋር አገናኘው? ከትግራይ ውስጥ ካለው ቀውስ ጋር አገናኘው። የሰብአዊ መብት ቀውስ በሚል የተነሳው የሰብአዊ መብት ቀውስ ጋር ከእሱ ጋር አገናኘው እና አሁን ተጨማሪም ማዕቀብ የጉዞ ክልከላውን ጨምሮ እንደገና ደግሞ ሌሎች ሀገሮችም የእሷን አርአያ እንዲከተሉ ጥሪ አቅርባለች፣ ግፊትም ታደርጋለች። እንደገና በእንትንም ምንድነው በተባበሩት አንድ ሀገር ሌላ ሀገር ላይ ጫና መፍጠር የሚችለው በተባበሩ መንግስታት ድርጅት ማዕቀፍ ውስጥ መልቲላተራል በሆነ ኢንስቲቱሽን ሊሆን ይችላል ወይም ደግሞ ኢንዲቪዥዋል ሊሆን ይችላል። እና አሜሪካ በዛ በመልቲላተራል ኢንስቲቱሽን በዩኤንም ሞክራ ነበረ። ነገር ግን የኢትዮጵያ ስትራቴጂክ አጋር የሆኑ ሀገሮች እንደ ቻይና ማለት ነው ብሎክ አድርገውባት ነው ከዛ ኢንዲቪዥዋሊ በተናጥል ወደ ጫና ወደ መፍጠር ሄደችው። እና የትግራይን ጉዳይ ደግሞ በተመለከተ እስቲ እንመጣበታለን። እሺ፣
የሰባዊ መብት ጉዳይ እናንሳ እዚሁ ላይ አያይዘን እንግዲህ የሰባዊ መብት ጉዳይ ለአሜሪካ መንግስት ያሁኑን ክልከላና ዕቀባ ለመጣል ዋንኛው ምክንያት ነው ሲል ያነሳው ጉዳይ ነውና ሰባዊ መብቱ ላይ ደግሞ በፊትም ሲቀርቡ የነበሩ ጥያቄዎችን ከዛ ደግሞ የኢትዮጵያ መንግስት ዛ ላይ የሰጣቸውን ምላሾች እናቃለንና አሜሪካ ለሰባዊ መብት ያው ተቆርቋሪነት አለኝ የሚለው በውጭ ግንኙነት ፖሊሲዋ ውስጥ የምታንጸባርቀው ዋንኛ ቀዳሚ አጀንዳዋ ነው በሚልም ይነሳል ከዲሞክራታይዜሽን ጋር በተያያዘና እስቲ በዓለም አቀፍ የሰባዊ መብት ጥበቃ አሜሪካ ያላትን ሚና እንየው በንጽጽር ምናልባት የትግራይ ጉዳይ ላይ መንግስትም ከወሰደው የምላሽ የአጻፋ ምላሽ ስራ ወይም ደግሞ አቋም አንጻር የአሜሪካ ደግሞ አጠቃላይ በዓለም አቀፍ ደረጃ ያላት በዚህ በሰባዊ መብት ጥበቃ ሚና ውስጥ አይተን ይሄንን ጉዳይ በዚህ መጠን ልዩነት ሊያስፈጥር የሚያስችለው ነው ወይ? ከሰባዊነት ጋር ከሰባዊ መብት መከበር ጋር ከሰባዊ መብት ይዞታ ጋር በተያያዘ የኢትዮጵያ በኢትዮጵያ ውስጥ የሚፈጸሙ የትኛውም የሰባዊ መብት ጥሰቶች ትግራይም ሆነ የትኛውም ኢትዮጵያ የሀገራችን ክፍል ውስጥ የሚፈጸም የሰባዊ መብት ጥሰት በዋነኛነት የኛ ጉዳይ ነው። እኔ እንደ ግለሰብ ሁላችንም እንደ ዜጋ መንግስትም እንደ መንግስት ይመለከተዋል እና ይሄ እኛ መሰረታዊ ጉዳይ ነው። እኔ አሁን በኔ እምነት በየትኛውም ሀገር ውስጥ በኢትዮጵያ የትኛውም ክፍል የተፈጸሙ የሰባዊ መብት ጥሰቶች በገለልተኛ ወገን ተጣርተው የሰባዊ መብት ጥሰት የፈጸሙ በአገራችንም በዓለም አቀፍ ሕግ የሚያስጠይቁ ወንጀሎች የፈጸሙ ሰዎች መጠየቅ አለባቸው። ይሄ ምንም ጥያቄ የለውም። ነገር ግን አሁን አሜሪካ ማዕቀብ ስትጥል የሰባዊ መብት እንደ ዋነኛ እንደፈለፊት ታምጣው እንጂ ሌላም ኮንሰርኖች ይኖራሉ። በመሰረቱ አሜሪካ ይሄን ያህል የሰባዊ መብት እንትን አይደለችም፣ ጋርዲያን አይደለችም። ዋናው እና የሚባለው ዓለም አቀፍ የሰባዊ መብት ስምምነቶችን እንኳን አልፈረመችም። አይደለም አለመፈረም አይደለም፣ በተለያዩ ሀገሮች ከባድ ማለት ክራይም አገንስት ሂዩማኒቲ ክራይም አገንስት ዘ ኢንተርናሽናል ኮሚኒቲ የሚባሉ አሉ። ለምሳሌ ጄኖሳይድ፣ ቶርቸር፣ ዋር ክራይም እንደዚህ አይነቱ ነገሮች አሁን ኢራቅ ተቆጣጥራ በነበረበት ወቅት ከፍተኛ የሰባዊ መብት ጥሰት ፈጽሟል ኢትዮጵያ የአሜሪካ የጦር አባላቶች እና እነሱ ለዓለም አቀፍ የጦር ፍርድ ቤት ተላልፈው እንዳይሰጡ በተለያዩ የሮም ስታቹት ይባላል የሮም ስምምነት የሚባለው የዓለም አቀፉን ሄግ የሚገኘውን ዓለም አቀፉን የወንጀለኛ ፍርድ ቤት ያቋቋመ ነው። ዓለም አቀፍ የወንጀል ፍርድ ቤት ያቋቋመ ነው። እሱን የፈረሙ ሀገሮች የሷን በዛ ፍርድ ቤት የሚፈለጉ የሷን የጦር አባላቶችን አሳልፈው እንዳይሰጡ ጫና አድርጋለች። ሄግን ሁላ ወራለው ብላ በ2002 እንደ አውሮፓውያን አቆጣጠር በጆርጅ ቡሽ አስተዳደር ጊዜ ነው ህጉን ላውጣታለች። የሰርቪስ ሜምበር ፕሮቴክሽን አክት ነው እንደዚህ ነው የሚባለው። እና ሁለተኛም አሁን ከየመንና ሳውዲ አረቢያ መራሽ ኮሊዥን ጥምረቶቹ የመን ላይ በሁቲ ኃይሎች ላይ የሚወስዱትን እርምጃ ካየሽ ኮላትራል ምትዩ ዳሜጅ አይደለም፣ ከፍተኛ የሰብአዊ ቀውስ ተፈጽሮ እስከ ምንድን ይሄ ረሃብ እስከ ረሃብ ድረስ በቃ ከፍተኛ የሰብአዊ ቀውስ በየመን እንዲፈጠር እና በተለያዩ ሀገሮችም እንደዚህ ነው። እና ግን አሁን በአረብ ስፕሪንግ የሚባለው ምንድነው የአረብ አብዮት ጊዜም በባህሬን ካስታወስሽ አመፅ ተነስቶ ነበር። ከዚያ የባህሬንን አመፅ አስቆመውታል እዛ ያሉት ኃይሎች፣ በስልጣን ላይ ያሉት ኃይሎች ከሳውዲ አረቢያ ጋር በመተባበር በጣም በሚያሳዝን ሁኔታ ነው የጨፈለቁት፣ ያፈኑት ማለት ነው። አሜሪካ ግን አንድ ቀንም አውግዛ አታውቅም። ጠንከር ያለ እንኳን መግለጫ ያንን ድርጊት ኮንና አውጥታ አታውቅም። ምክንያቱም አሁን አሜሪካ ዲስፓይት ምንድን ነው ከሰብአዊ መብት አያያዝ ከዲሞክራታይዜሽን ጉዳይ ጋር በተያያዘ መጥፎ የሚባል ሪከርድ ያላቸው ሀገሮች ለእሷ ጥቅም እና ፍላጎት ከሰሩ ጫና ታደርግባቸውም ነው። እና ወደ ኢትዮጵያም ስንመጣ የግድ የሰብአዊ መብት ጉዳይ አሳስቧት ነው የግድ እሱ አሳስቧት ነው የሚል እምነት የለኝም እኔ። ሌሎችም የአሜሪካ ኢንትረስቶች አሉ፣ በኋላ ልንመጣበት እንችላለን። ጥሩ። ወደ እስቲ እንግዲህ አንድምታው ተደጋጋሚ የተነሱ አሁን በውይይታችንም ለማንሳት ሞክረናል፣ ጎልቶ የሚነሳው የዚህ የቀጠናዊ ጉዳይ ላይ ወይም ደግሞ ቀጠናዊ ጉዳይ ላይ ይዞት የሚመጣው ጉዳይ ነው። ቀደም ሲል ለማንሳት ሞክረዋል እርሶም እና እስቲ እንየው። በተለይ ደግሞ አሁን የኢትዮጵያ መንግስት
የአሜሪካ መንግስት ይወሰደውን ይሄንን ክልከላ ውሳኔውን እንዲያጤነው ነው የጠየቀው። አቋሙን የገለጸው በዚህ መንገድ ነውና ይሄ ጉዳይ የማይሆን ከሆነና ወይም ደግሞ አሜሪካ ውሳኔውን ሪቪው ማታረጋው ከሆነ መልሳ ይዟቸው ሊመጡ የሚችሉትን ሁኔታዎችን ያያቸው ምን አይነት ሴናሪዎች ይኖራሉ? የቀጠናዊ ጉዳዩን እናስቀድም። ወደ ሴናሪዮ ስንመጣ እንግዲህ አሁን የኢትዮጵያ መንግስት እንዲያጤነው ብሎ መግለጫ ሰጥቷል። ሁለት ነገሮች ናቸው ሊሆኑ የሚችሉት። እኔ አሁን እንግዲህ በወረስትና ቤስት ብለን እንገልጸው እንችላለን። ወረስቱ ምንድነው? ነገሮች እስከሌት ያደረጉ ሊሄዱ ይችላሉ። ያ ማለት የአሜሪካ መንግስት ወይ ኢትዮጵያን ኮዝ ተረርቶ ኢንጌጅ ሊያደርግ ይችላል ዲፕሎማቲካሊና ኢትዮጵያ መንግስት ወደ መደገፍ ወደ ኖርማላይዝ ወደ ማድረግ ወደ ኢንጌጅመንት ሊመጡ ይችላሉ። በተቃራኒው ደግሞ ይሄ ቤስት ሴናሪዮ ነው ምልሽ፣ ከዛ የአሜሪካም የምዕራባዎችን ድጋፍ ካገኘ ኢትዮጵያ መንግስት ከእንደዚህ አይነት ቀውስ ውስጥ በቀላሉ ይወጣ ይችላል። ሌላው ደግሞ ስኬሌት ሊያደርግ ይችላል። ዲስኬሌት ማድረጉን ትቶ ስኬሌት ሊያደርግ ይችላል፣ ነገሮች ሊባባሱ ይችላሉ። ያ ማለት የአሜሪካ መንግስት ራሱም የጀመራቸውን ማዕቀቦች የገፋ እያጠናከረ ሊመጣ ይችላል። ሌሎችም አገሮች የአውሮፓ ዩኒየንን ጨምሮ ሌሎችም አገሮች ኢትዮጵያ ላይ ጫና እንዲያደርጉ ግፊት ሊያደርግ ይችላል። ይሄ ወረስት ኬስ ሴናሪዮ የምንለው ነው፣ መጥፎ የሚሆነው ነው። ይሄ ደግሞ በተቃራኒው ምንድነው የሚኖረው ውጤት? የኢትዮጵያ መንግስት ወደ ምስራቁ በተለይ ወደ ቻይና፣ ወደ ራሻ፣ ወደ እነሱ የሚሄድና ከዛ በኋላ ደግሞ የምዕራባውያንና የምስራቁ ኃይልና የምዕራብ ኃይል የእነሱ የጥቅም ሽኩቻ ቀጠና ይሆናል ማለት ነው ምስራቅ አፍሪካ። ያ ነው ስጋቴ። ጥሩ። መጨረሻ ላይ እንግዲህ ለዚህ ጉዳይ የሚሰጠውን አጸፋዊ ምላሽ ከኢትዮጵያ መንግስት በኩል ምን መሆን አለበት በሚለው ላይ እናድርገውና አጸፋዊ ምላሽ ወይም ደግሞ አቻይ ዲፕሎማሲ ስራ መሰራት አለበት የሚል ነገር ይነሳልና ይሄንን እስቲ እንየው። ምን ማለት ነው ያ በራሱ አጸፋዊ ምላሽ የሚባለው ነገር? ሮኬት ለተወረወረበት ሀገር መልሶ ሮኬት ማስወንጨፍ ላይሆን ይችላል የሚል ያ እይታው ትንሽ የተዛባ እንደሆነ የሚነሱ ትንታኔዎች አሉና በመሰል ዲፕሎማሲያዊ ውጥረቶች ውስጥስ እንዴት ነው የሚታየው የአጸፋዊ ምላሽ ስራ? ይህንን ጉዳይ ለመመከት የሚሰራው ዲፕሎማሲያዊ አካሄድ በቀጣይ ምን መምሰል አለበት ከሚለው ጋር እንዴት ነው የሚቃኘው? አሁን አሜሪካ እያደረገች ያለችው ነገር ኖርማሊ የዲፕሎማቲክ ጫናን እየፈጠረች ያለችው። ይሄ ማለት አንድ ሀገር ከሌ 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 ወደ ድንበሬ አይምጡብኝ ስትል ያው ተጽዕኖ የአሜሪካ ማለት የኢትዮጵያ መንግስት ላይ ጫና ለማድረግ ነው። ነገር ግን የወሰደችው ህጋዊ ነው። በእነሱ የኢሚግሬሽን ህግ የተፈቀደላቸውን እና ሉዓላዊ ስልጣናቸውን ኤክሰርሳይዝ ያደረጉት የኢኮኖሚም እርዳታ አቀቡ ማለት ከአሜሪካ ህዝብ ከግብር ሰብሳቢ የተሰበሰበን ገንዘብ ነው አንሰጥም ያሉት። ያ ማለት የእኛ ጥገኝነት ነው እኛ ላይ ኢፌክት እንዲኖር ያደረገው። እኛ ከእነሱ ገንዘብ የማንፈልግ ከሆነ የእኛ ወደ አሜሪካ መሄድ ሳይሆን የእነሱ ወደዚህ መምጣት ሞር ኢምፖርታንት ቢሆን ኖሮ እኮ የማተር አያደርግም ነበረ። እኛ ተረጂ በእነሱ ላይ በኢኮኖሚም በብዙ መንገድ ድሃ መሆናችን ጥገኛ መሆናችን ነው እንጂ እየወሰዱ ያሉት ሜጀር ራሳቸው በእነሱ አቅም ውስጥ ያለ በእነሱ ሉዓላዊ ስልጣን ውስጥ ያለ ነው። ምንም አይነት ነገር ኢትዮጵያ ለዓለምነት የሚዳፈር ወታደር አላዘመቱም። ሌላም ነገር ያደረጉት ነገር የለም። ምንም ማለት በዛ ደረጃ አልደረሰም። ወዳጅ የሚያደርገውን ነገር እንደማቆም በዩ ወይም ደግሞ ይሄ ነው የሚሆነው እና የዚህን ሰዓት እኔ ቢሆን ደስ የሚለኝ እና የኢትዮጵያ መንግስት አሁን ያለው አስተዳደር ቢያደርግ ደስ የሚለኝ ኢንጌጅ ቢያደርጉ ነው። በተለይ አሁን የባይደን አስተዳደር ብዙ እንትን አይደለም ይታወቃሉ። ምንድነው በውጭ ጉዳይ ፖሊሲ ላይ አይነተኛ ሚና ግሉፍ ሚና ያላቸው ግለሰቦችም ተቋሞችም ይታወቃሉ። እና በተለያየ መንገድ የኢትዮጵያን ኮዝ ማስረዳት ኢትዮጵያ በትግራይ ውስጥ ያለ እና በሌላም የኢትዮጵያ ክፍል ውስጥ ያለን ምክንያቱም መንግስት ይሁነኝ ብሎ የሰብአዊ መብት ጥሰት ይፈጽማል ተብሎ አይታሰብም። በነገራችን ላይ እዛም የኢትዮጵያ ሰራዊት እኔም በሆነ ወቅት ላይ አባል የነበርኩበት ነው። ምንድን ነው ፕሮፌሽናል አርሚ ነው ማለት መተዳደሪያ ደንብ አለው። አንድ ወታደር አሁንም እንደሚባሉት ኢሰብአዊ ድርጊት ከፈጸመ በጦርነት ህግ መሰረታዊ ህጎች ያውቃቸዋል። ሙርከኛ ከማድረግ እንዴት መያዝ እንዳለበት፣ ቁስለኛ እንዴት መያዝ እንዳለበት፣ የሞተን እንኳን የጠላት ወታደር አካል ቦዲውን ማለት ነው እንዴት መያዝ እንዳለበት ያውቃል። ያንን የጣሰ ደግሞ እርምጃ ይወሰድበታል። በውስጥ ማሰራ በወታደራዊ ፍርድ ቤት ነው የምልሽ። መንግስትም እነሱ ላይ እርምጃ ህግ የጣሱ
በእኛ በኢትዮጵያ የወንጀልግ እና ባለም አቀፍ ግብ የሚያስጠይቁ ወንጀሎችን የፈጸሙ ሰዎች ተጠያቂ እንዲያደርጉ የመንግስትን ፍላጎት ነው የሚመስለኝ። ስለዚህ ያ ፍላጎት እንዳለው ማስረዳትና ኢንጌጅ ማድረጉ የተሻለና አዋጭ ነው ብየንም አስበው። ምናልባት ግን እነኚህ ይሄን ጉዳይ ከመምጣቱ በፊት በነበሩ አጠቃላይ ከግድቡም ጋር በተያያዘ የውጭ ጫናዎች በብዙ ምሁራንም እንግዲህ ሲነሳ የነበረው ጉዳይ ነው፣ ዲፕሎማሲው ላይ ጠንከር ማለት አለባት ኢትዮጵያ የሚለው። በአንጻሩ ደግሞ ከዚህ ቀደም የሆነ ቦታ ላይ ቫኪዩም ተፈጥሯል፣ የሆነ ቦታ ላይ ክፍተት ተፈጥሯል በዲፕሎማሲው ላይ፣ እሱ ነው ብዙ ዋጋ እያስከፈለን ያለው የሚል ሀሳብም ያላቸው ወገኖች አሉ። እና አሁን ግን እነኛስ ክፍተቶች የተባሉት ነገሮች እንዲሁ በደፈናው ዲፕሎማሲው ላይ መንግስት መበርታት አለበት ከሚለው በዘለለ ተነቅሰው መታረም ያለባቸው ዲፕሎማሲው አካባቢ ያሉ ክፍተቶች በእኛ በኩል ምንድን ናቸው? አሁን እኔ እንግዲህ በጣም በሚያሳዝን ሁኔታ የውጭ ግንኙነት የዲፕሎማሲ ስራዎችን እንደ ፕሮፌሽናል ካሪየር እንደ ፕሮፌሽናል ስራ ራሱ ያለመታየት አለ። አንድ በግምገማ ወይም በመንግስት ሹመኛ ሆኖ በግምገማ ወይ በመልካም ስራው እንኳን ሳይሆን በመልካም ባልሆነ ስራው የተለየን የፖለቲካ መሪ ዲፕሎማት አድርጎ ወደ ውጭ መላክ እንደዚህ አይነት ነገር እየተለመዱ መጥተዋል። እና የእንትን ስራ የውጭ ግንኙነትና የዲፕሎማሲ ስራ ሲሪየስሊ መታየት አለባቸው ባለሙያዎች ማለት አሉ። በአካዳሚክ ተቋም ውስጥ፣ በጥናትና ምርምር ተቋማት ውስጥ፣ በሀገር ውስጥም በውጭም ብዙ ኢትዮጵያኖች አሉ፣ ባለሙያዎች፣ ጠበብቶች ማለት ነው። ጥሮቹን መርጦ ከገበያ ላይ አግኝቶ እነሱን ማሳተፍ ያስፈልጋል እንጂ ባለሙያ ባልሆነ ሰው ዲፕሎማሲው ሲመራ እንደዚህ አይነት ችግር ይፈጥራል። አሁን በአጼው ስርዓት ጊዜ በውጭ ዲፕሎማሲ ጥሩ ነበር። ካየሽ አጼ ኃይለስላሴ አሜሪካን በጎበኙ ጊዜ በክፍት መኪና ከጆን ኤፍ ኬኔዲ ጋር ሆነው በአደባባይ አሜሪካኖች ተሆ ብለው ተቀብሏቸው ምናምን፣ ይሄ ሲምቦሊክ የሆነው አንድምታው ቀላል አይደለም። እንደገና ደግሞ የአክሊሉ ክቡር አክሊሉ ሀብተወልድን የዲፕሎማሲ ስራ ካየሽ ከኢትዮጵያን አሁን የወሰን አንድነትን ከማስጠበቅ አንጻር ከጋምቤላ አካባቢ ወደ ኦጋዴን አካባቢ በሌሎችም አካባቢ ከሱዳንም ጋር በብዙ አካባቢ በጣም ከፍተኛ የዲፕሎማሲ ስራ ሰርተው የኢትዮጵያን ጥቅም በሚያስጠብቅ ሁኔታ ነገሮችን መርተዋል። እንዴት ወደዚህ የቀነስ መምጣት አልነበረብን? በዲፕሎማሲ ማበብ ነበረብን። ተጽዕኖ ፈጣሪ በዓለምም ላይ በአፍሪካም ተሰሚ በጣም ኦልደስት ኢንዲፐንደንት ስቴት ኢን አፍሪካ ማለት ቀደምት ማለት አድዋን ጦርነት ተከትሎ እኮ አሜሪካም እንግሊዝም ጣሊያንም ፈረንሳይም እኮ ኤምባሲ ኢትዮጵያ ውስጥ ከፍተው ዲፕሎማቲክ ግንኙነት ጀምረዋል። እና ከምዕራባውያን ጋር ከምስራቁም ጋር ዲፕሎማቲክ ግንኙነት ለረጅም ጊዜ መስሪያ ቆይች እና ልምድ እየዳበረ እያደገ መምጣት ነበር የሚገባው። እና በዲፕሎማሲ በተለይ ዲፕሎማቶች የውጭ ዲፕሎማቶች እንትን ፕሮፌሽናል ማለት ባለሙያዎች አይደሉም። እና እሱ ጋርም ክፍተት አለ። ሚዲያ ላይም እንደዚህ ብዙ የተሰራ አይመስለኝም። አሁን በተለይ በትግራይ ክልል ላይ ካለው ሁኔታ ጋር በተያያዘ መንግስት የራሱን ኮዝ በደንብ ያስረዳ አይመስለኝም ለኢንተርናሽናል ኮሚኒቲው፣ ያው ለአሜሪካ፣ ለአውሮፓውያን ወዘተረፈ ማለት ነው ኢንተርናሽናል ኮሚኒቲ ስንል። እና እዛ ላይም ብዙ ስራ መሰራት ያለበት ይመስለኛል። ዶክተር መሳይ ሀጎስ ስለመጡ ላነሳናቸው ነጥቦችም ማብራሪያዎትን እና ሀሳቡን ስላካፈሉን በተመልካቾች ስም እጅግ አድርጌ ነው ማመሰግን። እኔም አመሰግናለሁ። ተመልካቾች ስትከታተሉ የቆያችሁት ከፕራይም ሚዲያ ወደ እናንተ የደረሰውን ፕራይም ወቅታዊ ዝግጅት ነበረ። ስለተከታተላችሁን እጅግ አድርገን ነው የምናመሰግናችሁ። ውብረስ ተሰማ ነበርኩኝ። ከቀሪ የጣቢያችን ዝግጅቶች ጋር ጥሩ ቆይታ እንመኝላችኋለሁ። መልካም ጊዜ።